ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1967 ዓመተ ምህረት በጊዜው ስልጣን ይዞ አንድ አመት እንኳን ያልሞላው የደርግ መንግስት የኤርትራን ጉዳይ በሰላም ለመጨረስ በሚል አንድ የሽማግሌዎች ቡድን ወደ ኤርትራ በረሃ ይልካል። የቡድኑ አባላት የነበሩት ትውልደ ኤርትራዊው ጳጳስ አባ ፊሊጶስ ፊታውራሪ አመዴ ለማና የቀድሞው የኢፌዴሪ ፕሬዝዳንት መቶ አለቃ ግርማ ወልደ ጊዮርጊስ ነበሩ። ቡድኑ በኤርትራ ሜዳ ብዙ ከባዘነ በኋላ ያኔው ታጋይ ኢሳይያስ አፈወርቂ ከጥቂት ጓዶች ጋር በያኔው የቀይ ባህር አውራጃ ውስጥ ካለችው ሸዒብ የምትባል አነስተኛ ከተማ ወይም ከቀይ ባህር ብዙም የማትረቅናት ውስጥ መኖራቸው ይነገረዋል። አባ ፊሊጶስና ሁለቱ ሽማግሌዎች ረሻይዳ በሚባለው ብሔረሰብ ተወላጆች እየተመሩ ሸዒብ ከተማ ይደርሳሉ። ታጋይ ኢሳይያስና ጓዶቹ እኒያ ሽማግሌዎች በወቅቱ በይፋ እንደተናገረው ለሰላማዊ መፍትሄ ፍለጋ የመጡ ስለመሰሏቸው በክብር ነበር የተቀበሏቸው። ይሁን እንጂ ሰላማዊ መፍትሄ የተባለው የኢትዮጵያ አብዮት ለታወጀ በይቅርታ ግቡ፣ እንደ ሌሎች ሶሻሊስት ምሁራን ደርግ በሚሰጣችሁ ሥልጣን ላይ ተቀምጣችሁ አገልግሉ፣ መሣሪያችሁን አስቀምጡ የሚል ሆኖ ያገኙታል። ይህም በቀላል አገላለጽ እጅ ስጡ ማለት ነው። ሻቢያዎች በሽማግሌዎቹ ሐሳብ በጣም ተገረሙ። እናም ወጣቱ ኢሳይያስ አፈወርቂ ለጳጳሱ እንዲህ አላቸው። የኢትዮጵያው ጳጳስ አባ ጴጥሮስ ለጣሊያን አትገዙ፣ ለነጻነታችሁ ተፋለሙ ብለው ለሀገራቸው ሲሉ የክብር ሞት ሞቱ። እርስዎ ግን የኤርትራ ተወላጅ ሆነው እጃችሁን ስጡ ሊሉ መጡ። ይህ የማይታሰብ ነገር ነው። አንድ የምመኘው ነገር ቢኖር እኔም ሆንኩ እርስዎ ዕድሜያችን ረዝሞ የኤርትራን ነጻነት ለማየት እንድንበቃ ነው አሏቸው። አባ ፊሊጶስ ዕድሜያቸው ረዝሞ የኤርትራን ነጻነት ለማየት አልበቁም። ታጋይ ኢሳይያስ አፈወርቂ ግን ሕግ ሐኤን እየመሩ ኤርትራን ለነጻነት አብቅተዋል። በነገራችን ላይ የቀድሞው የኢትዮጵያ ሰራዊት ታጋይ ኢሳይያስና ጓዶቹ በትግሉ ዘመን በጊዜያዊነት አርፈውባት የነበረችው ትንሿን የሸዒብ ከተማ በ1980 በቁጥር 400 ከሚሆኑት ነዋሪዎቿ ጋር በታንክ ሙሉ በሙሉ ደምስሷታል። ከነጻነት በኋላ በዚያ አሳዛኝ ጥቃት ለሞቱት ሰማዕታት የመታሰቢያ ሐውልት ቆሞላቸዋል። ከተማዋም እንደገና ተመልሳ ተገንብታለች። አሁን ደግሞ ወደ 1971 እንምጣ። በዚህ ዓመት ደርግ የኤርትራ ከተሞችን ከሻቢያ ለማስለቀቅ ከባድ ዘመቻ ከፍቶ ነበር። ሻቢያም ዘመቻውን ፊት ለፊት መጋፈጥ የሚያስከትለውን ጉዳት ከገመገመ በኋላ ከተሞቹን በስልታዊ ማፈግፈግ መልቀቅ እንደሚሻል ተገንዝቧል። በዚያ ወቅት ደርግ ያተኮረባት ትልቋ ከተማ ደግሞ ከረን ነበረች። ሻቢያዎችም ከተማዋን በአንድ ጊዜ ሊለቋት አልፈለጉም። እናም ለተወሰነ ጊዜ እዚያው ሆነው መዋጋታቸውን ቀጠሉ። ደርግና ሻቢያ ብዙ ተታኮሱ፣ ተዋደቁ። የደርግ ኃይል ብዙ ሰራዊት ካለቀበት በኋላ ከተማዋን ሊቆጣጠራት ደረሰ። ሻቢያ ቀደም ብሎ በቀየሰው ስልት ተዋጊዎቹን ከከተማዋ ማስወጣት ጀመረ። አብዛኛው ተዋጊ ወደ አፋቤት አቅጣጫ ካፈገፈገ በኋላ ከሀያ የማይበልጡ ሰዎች ብቻ ቀሩ። ከሀያዎቹ መካከል አንዱ ኢሳይያስ አፈወርቂ ነበሩ። ኢሳይያስ የድርጅቱ ቁልፍ ሰው በመሆናቸው እንዴት መውጣት እንዳለባቸው በመጠኑ አነጋገሩ። በዚህ መሃል አንዱ ታጋይ እንዲህ አለ፣ እኛ በቀረችን መኪና እንጓዝ፣ ኢሳይያስ ግን በሞተር ብስክሌት ብቻውን ይውጣ። እንዲያ ቢደረግ የደርግ ሰራዊት ከርቀት ሆኖ ቢያይን እንኳ ትኩረቱ በመኪናዋ ላይ እንጂ በሞተር ብስክሌቱ ላይ አይሆንም አለ። ሻቢያዎች የታጋዩን ሐሳብ ተቀብለው ተግባራዊ አደረጉት።
በዚህም መንገድ ከመሪያቸው ጋር ከዚያ ከባዶግያ ወጥተው ወደ ናቅፋ ደረሱ ሲል አፈንዲ ሙተቂ ስለ ፕሬዝዳንት ኢሳያስ በጥቂቱ ብሎ ከጻፈው ውስጥ ለዝግጅቱ እንዲስማማ አድርገን ይህንን አቀረብነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ከተለያዩ የመረጃ ምንጮች እያሰባሰብን ታሪኩን እንድታውቁ መረጃም እንድትይዙ ማቅረባችንን እንቀጥላለን። ስለ አብሮነታችሁ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። ከልብ እናመሰግናለን። አዲስ 1878